ሰላም ውድ ተመልካቾቼ እንኳን ወደ ቤትስታይል በሰላም መጣችሁ። በዛሬው ዝግጅቴ ደግሞ የቡክ ሼልፌን ኦርጋናይዝ አድርጋለሁ። መልካም ቆይታ ይሁንላችሁ። እሺ ውድ ተመልካቾቼ የመጽሐፌ መደርደሪያ ይሄንን ይመስላል። እንግዲህ ብዙዎቻችን ቤት መጽሐፍ አለ ብዬ አምናለሁ። የመጽሐፍን ጥቅም ሁላችንም እናውቀዋለን። እኛ ቤትም መጽሐፍ ከፍተኛ ትርጉም አለው። መጽሐፍ ትልቅ ቦታ አለው። ልጆቼ ራሱ ማንበብ እንዲወዱ ብዙ ጊዜ መጽሐፍ እንገዛላቸዋለን። ኢቭን የቲቪ ሰዓታቸው ወይንም የጌም ሰዓታቸውን እንኳን የምንወስነው ባነበቡት መጽሐፍ ልክ ወይንም ደግሞ ባነበቡት ሰዓት ልክ ነው። ስለዚህ ለመጽሐፍ ፍቅር እንዲኖራቸው ምቹ ሁኔታን እንፈጥርላቸዋለን። እንግዲህ ዛሬ ቤቴ ውስጥ ያሉ የሃርድ ኮፒ መጽሐፎችን ኦርጋናይዝ አድርጋለሁ። እንግዲህ ብዙ አይነት የአደራደር ዘዴዎች አሉ፣ ግን መሰረታዊ ብዬ ያሰብኳቸው ሁለቱን ብቻ እንመለከታለን። የመጀመሪያው መንገድ የተለመደው አይነት ሬጉላር የሆነው መጽሐፍ አደራደር ነው። ይሄም መጽሐፎችን ብቻ አቁመን ወይንም በማጋደም መደርደሪያ ላይ መደርደር ነው። ይሄን በምናደርግበት ሰዓት መጽሐፎችን በአልፋቤቲካሊ መደርደር እንችላለን፣ ወይንም ደግሞ በከለር ፓተርናቸው መደርደር እንችላለን፣ ወይንም ደግሞ በሰብጀክታቸው በሚይዙት ሀሳብ በዛ ተነስተን መደርደር እንችላለን። ይሄኛውን አደራደር ሞር ሪከመንድ ማድርገው ራሱን ችሎ ለመጽሐፎች ተብሎ የተዘጋጀ ክፍል ካላችሁ በጣም ቆንጆ ነው ብዬ አስባለሁ። በቃ ሙሉ ሼልፉን እንደዚህ መጽሐፎችን ብቻ ሙሉት አድርጎ መደርደር ማለት ነው። ሁለተኛው መንገድ ደግሞ መጽሐፎችን ከአክሰሰሪ ጋር ኮምባይን በማድረግ መደርደሪያ ላይ መደርደር ነው። ይሄን የምናደርገው ደግሞ የ40-60 ሩልን በመከተል ነው። እኛ ይሄን ቁጥር የምናውቀው ለኮንዶሚኒየም ነው። ነገር ግን 40-60 ማለት 40% አክሰሰሪዎችን፣ ጌጣጌጦችን፣ ቅርጻቅርጾችን፣ አበባም ሊሆን ይችላል፣ ብቻ እሱን አድርገን 60% ደግሞ መጽሐፍ መሆን አለበት። ይሄን አይነቱን መንገድ ሪከመንድ የማደርገው ራሱን ችሎ ሩም ከሌለን፣ ላይብረሪ ሩም ከሌለን፣ ለምሳሌ ሊቪንግ ሩም ከሆነ መጽሐፎቻችንን የምንደረድረው መጽሐፍ ብቻ ሙልት ብሎ ሲያዩት አሰልቺ እንዳይሆን መጽሐፋችን ከአክሰሰሪ ጋር በመቀላቀል መደርደራችንን በማድረግ ሲያዩትም የሚያምር ሉክ ይኖረዋል። ለማንበብም ደስ የሚል አፕታይት ይከፍትልናል። ስለዚህ ራሱን ችሎ ሩም ከሌለን ይሄኛውን መንገድ ሪከመንድ አደርጋለሁ። ስለዚህ እኔ እንግዲህ ይሄኛውን መንገድ በመከተል መጽሐፌን ኦርጋናይዝ አደርጋለሁ።
እሺ ውድ ተመልካቾቼ ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። እንግዲህ ቤታችን ውስጥ ያሉንን ማንኛውንም መጽሐፍ ባሉን መደርደሪያ ላይ አሳምረን በአግባቡ በማስቀመጥ ለማንበብ ምቹ ለእይታም የሚያምር አድርገን ማዘጋጀት እንችላለን። እንግዲህ ዛሬ ኢንስፓየርድ ትሆኑበታላችሁ ብዬ አስባለሁ በዚህ ዝግጅት። በሚቀጥለው ደግሞ በሌላ ዝግጅት እመለሳለሁ። እስከዛው ድረስ የተባረከ ሳምንት ይሁንላችሁ።